ጤና ይስጥልን ውድ የኤፍዚ ኢንቴሪየር ተከታታዮች፣ ዛሬ ለየት ባለ ርዕስ መጥቻላችኋለሁ። በተለይ የሳሎን ወይንም ረጅሙን ጊዜ የምናሳልፍበት የሳሎን ክፍላችን ማራኪና የተረጋጋ ስብዕና የተላበሰ የሳሎን ቤት እንዲኖረን ምን ማድረግ አለብን የሚለውን ወሳኝ 3 ነጥቦች ነግራችኋለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ ቆዩ። ለቻናሌ አዳዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ እንዲሁም ፕሮግራሜ የተመቻችሁ ኮሜንት እና ላይክ ሼር በማድረግ እስከ መጨረሻው ድረስ አብራችሁኝ ሁኑ። አብረን እንቆይ። እዚህ አይን የሚስብና የተረጋጋ ድባብ ያለው የሳሎን ክፍል እንዲኖረን ኮንሲደር ማድረግ ያለብን መሰረታዊ ነጥቦች፣ የመጀመሪያው የከለር ኮንቲኒቲ ነው። ይህ ማለት ምንድነው? ቤት ውስጥ የምንጠቀማቸው ከለሮች የሶፋ ምርጫችን፣ የግድግዳ ቀለሞቻችን፣ የመጋረጃ አይነቶቻችን እና ኢቭን ፍሎር ላይ የምንጠቀማቸው ከለሮች ኮንቲኒቲ መኖር አለባቸው። ይህም ሲባል 60% ቤት ውስጥ ዶሚናንት የሆነ ከለር እንጠቀማለን፣ 30% ሰከንደሪ ከለር እንጠቀማለን፣ 10% ደግሞ ይሄ የምንቀላቀላቸው ከለሮች የምንገዛው ፍሬም ሊሆን ይችላል፣ እኛ የምንሰቅላቸው ፎቶዎች ሊሆኑ ይችላሉ። እነሱ 10%ዎችን ይይዛል እና 60% ግን ዶሚኔት የሚያደርገው የቤቱ ከለር፣ ከዛ 60% ደግሞ የማይወጣ 30%፣ ከዛ 60% ሼድ የሆነ ከለር 30% እንጠቀማለን። 10% ግን የምንጠቀማቸው ፍሬሞች፣ የፎቶ እንትኖች የምንጠቀማቸው ጌጣጌጦች ሊሆኑ ይችላሉ እና ስለዚህ ሳሎናችንን ማራኪ ከሚያደርግልን አንዱ እና ወሳኙ ነገር የቀለም ምርጫችን ነው ማለት ነው። ስለዚህ የከለር ባላንስ ላይ በጣም ትልቅ ትኩረት እንሰጣለን። ይህ የመጀመሪያው ፖይንት ነው። በሁለተኝነትና በጣም ትልቁ ሳሎናችንን ላይ ያሳምርልን ከሚችለው ነገር ደግሞ የወለል ምንጣፎች ናቸው። የወለል ምንጣፍ ማለት አንድ ቤት ሊሾ ከተደረገ በኋላ ሴራሚክ ይነጠፋል። ስለዚህ ኦፕን ኪችኑን፣ ሊቪንግ ሩምን እና ዳይኒንግ ሩምን ወጥ ሴራሚክ ብንጠቀም አንደኛ ቤቱን ያሰፋልናል፣ ሁለተኛ የከለር ኮንቲኒቲው ብሬክ ለማድረግ ምንጣፎችን ወይንም አክቹዋሊ ምንጣፎችን በመጠቀም እናለያያቸዋለን። ያን ኮንቲኒየስሊ አንድ አይነት ከለር ወይንም ኮንቲኒየስሊ አንድ አይነት ሴራሚክ ተጠቀመንም እንዳይመስል ብሬክ አፕ ለማድረግ ያን ኮንቲኒቲ ምንጣፎችን መጠቀም እንችላለን። ስለዚህ ፍሎሪንግ ለሳሎናችን ላይ ያለውን አትሞስፌር እንዲቀይርልን ወሳኝ አስተዋጽኦ ይኖራቸዋል ነው። ስለዚህ በሶስተኛና በመጨረሻው የማቀርበላችሁ ናቹራል ላይት የማግኘት ይሄ ተፈጥሯዊ ብርሃን ከማንኛውም ብርሃን የተለየ እና በማንኛውም የብርሃን አይነቶች ሊተካ የማይችል በተፈጥሮ ብቻ የምናገኘውን ላይት ለማግኘት ትልቅ ስራ መስራት አለብን። ይህም የጤናችንና የደህንነት ጉዳይ ብቻ ሳይሆን የከለሮችን አፈጣጠር በራሱ የሚቀይርበት ተጽዕኖ ሃየር ስለሆነ ናቹራል ላይት በማንኛውም ሚንስ የምናገኝበትን ዌዮች ፋይንድ አውት ማድረግ አለብን። ስለዚህ ቶፕ 3 የሚባሉት ለሳሎናችን የተረጋጋ ኢንቫይሮንመንት የሚፈጥሩልን ሳሎናችን ላይ የሰከነ ጊዜ የምናሳልፍበትና እንዲሁም አይን የሚስብ ማራኪ የሳሎን ቆይታ እንዲኖረን እነዚህን የዘረዘርኳላችሁን ፖይንቶች ትኩረት አድርጓቸው። ኮሜንት አድርጉ፣ አስተያየት ስጡ። የተመቻችሁን ሼር በማድረግ እና ላይክ በማድረግ አብራችሁን ቆዩ። ስለተከታተላችሁኝ አመሰግናለሁ። ባይ